ና በሊሶ ከተሞች የዶክተር መረራ ጉዲናን የሥራ ያዝና የማሰቃየት ሁኔታ በመቃወም የሥራ ማቆም አድማ መመታቱ ተነግሯል። በአምቦና በወሊሶ ከተሞች መደብሮች የትራንስፖርት አገልግሎቶችና ማንኛውም አይነት የንግድ እንቅስቃሴዎች መገደባቸውን ምንጮች ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዓለም አቀፍ አስተባባሪ አቶ ነጌሶ ኦዳ ተቃውሞ መካሄዱንና ተጠናክሮ እንደሚቀጥልም መረጃ እንዳላቸው ለኢሳት ገልጸዋል። ይአድማ በተለይም የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ዶክተር መረራ ጉዲና ፍርድ ቤት በመቀርቡበት ወቅት እጃቸው ወደ ኋላ ታስሮ መቅረባቸው ታይቷል። ይሄ ፎቶ እየተዘዋወረ ይገኛል። ከዛ ወቅት ጀምሮ ነው እንግዲህ ይሄ ነገር ህዝቡ ላይ በህዝቡ ውስጥ ቁጣ ይቀሰቀሰው ማለት ነውና ከዛ በኋላ ሰሞኑን እኛም መግለጫ አውጥተን ነበር ህዝቡ ይሄን ያለውን የቦይኮት የማድረግ ደግሞ ወይም ደግሞ ገበያ ላይ ስትራይክ የማድረጉን አቅም እንድጠቀምና በተለይም ሁሉም የፖለቲካ እስረኞች የኦፌኮ ሊቀመንበሮችን ወይም መሪዎችን ጨምሮ ሁሉም የፖለቲካ እስረኞች እንዲፈቱ በዚሁ አጋጣሚ ህዝባችን ጫና እንዲያደርግ ይሄንን ጥሪ አስተላልፈን ነበረ። ከዚያ በኋላ አሁን ዛሬ ተጀምሯል በአምቦ እና እንዲሁም በወሊሶ። አምቦ እንግዲህ ያ መስመር ወደ ምዕራቡ የሚወስደው መስመር እንዳለ ተዘግቶ ነው ያለው። መንገዶች ተዘግተዋል። ከተማው ሙሉ በሙሉ ጭር ያለበት አምቦ ብቻ አይደለም ምዕራብ ሸዋ ማለት ይቻላል። አሁንም ደቡብ ምዕራብ ሸዋ ወሊሶም እና አካባቢው እንዳለ ስትራይኩን ጀምሯል። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴኳና ዳይሬክተር የህዋቱ ጀነራል ከንፈዳኘው የጸረ ሙስና ዘመቻው እንዳነጣጠረባቸው ጥሬ መረጃ ለኝ ሲል ዋዜማ ሬዲዮ ዘገበ። በአዲስ አበባ ከሜክሲኮ ወደ ሳርቤት መንገድ በሚገኘው የጀነራል ከንፈ ቢሮ የደህንነት ኃይሎች ያንጃበቡ መሆናቸውን ከሜቴክ ሰራተኞች መረጃ ማግኘቱን ሬዲዮ ዘግቧል። ጀነራሉ ለህዋት ካላቸው ቅርበትና በጀነራል ሳሙራ የኑስ በሚመረው ቡድን ውስጥ የሚገኙ በመሆናቸው ደህንነቶች እርሳቸውን ለማያዝ የመድፈራቸው ነገር ግን አጠራጣሪ መሆኑን የቅርብ ምንጮች ገልጻሉ። ጀነራል ክንፈዳኛው የሜቴኳና ዳይሬክተር ሆነው ሲሰሩ የግዥ መመሪያና የጨረታ ደንብ የማያከብሩና በቢሊየን የሚቆጠር የህዝብና የመንግስት ገንዘብ እንዲባክን በማድረግ በእጅጉ ይጠረጠራሉ። የሜቴኩ ጀነራል ክንፈዳኛው በፓርላማ ቀርበው ሪፖርት ሲያቀርቡ ተመሳሳይ ጥያቄ ቀርቦላቸው በግሌ ማምነው ለዚህ ሀገር ልማት እየወደቅንና እየተሰዋን መሆናችንን ነው ማለታቸውና መጠየቅ ካለብኝም እኔ ነኝ ሲሉ የፓርላማውን ጥያቄ ውድቅ ማድረጋቸው ይታወሳል። ዋዜማ ዘገባውን ሲያጠቃልልም ጀነራል ክንፈዳኛው በጸረ ሙስና ዘመቻ ስም በተጀመረው እንቅስቃሴ ህግ ፊት የሚቆሙ ከሆነ ስለ ህወሓትና ኢህአዴግ አስተላለፍ የሚያስተላልፈው ትልቅ መልእክት ይኖረዋል ብሏል። ይህ የኢሳት ሬዲዮ ነው። የዛሬ ለተሰኞ ነሐሴ 1 2009 ዓ.ም ምረት ስርጭታችንን በመምራት ምናላቸው ስማቸው በቴክኒኩ ደግሞ ልዩ ጸጋ ያብራኝነች። በዛሬው ዝግጅታችን ሌሎች መደበኛ ፕሮግራሞቻችንም ተካተዋል። ደማቅ ቃላት የተሰኘውና በግርማ ደገፋ የሚዘጋጀው ፕሮግራምም ወደ ኋላ ላይ ይቀርባል። የናንተው አስተያየቶች የሚስተናገዱበት ያድማጮች አስተያየትንም ይዘናል። አሁን ጊዜው የዜና ነው። በዜና ክፍሉ የተዘጋጁ ዜናዎችን ልዩ ጸጋዬ ታቀርብልናለች። ሰላም ጤና ይስጥልኝ። ከኢሳት ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜናዎች እየቀርብ ያለው ከዜናዎቹ ጋር ልዩ ጸጋዬ ነኝ። በባህር ዳር በህዋት አጋዚያን የተጨፈጨፉ ከ50 በላይ ወጣቶችን ለመዘከር የተጠራው አድማ በስኬት ተከናወነ። የንግድ መደብሮች ሲዘጉ ተሽከርካሪዎች ደግሞ እንቅስቃሴ ባለማድረግ በግፍ የተገደሉ የባህር ዳር ወጣቶችን በሀዘን አስታውሷል። አድማው ሌሎች የተወሰኑ የአማራ ክልል ከተሞችንም አዳርሷል። የባህር ዳር ከንቲባ አቶ አየነው በላይና የከተማው ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ዳኘው አድማው መደረጉን አምነው የንግድ ተቋማቱን ለማስከፈትና ተሽከርካሪዎችን ስራ ለማስጀመር የማግባባት ስራ መካሄዱን ገልጸዋል። የተወሰኑ የንግድ መደብሮችና ሆቴሎች እንዲሁም ተሽከርካሪዎችን በኃይል ተገደው ስራ እንዲጀምሩ መደረጋቸውንም ምንጮቻችን ገልጸዋል።
በዚህ ላይ ምን አላቸው ስማቸው ተጨማሪ ዘገባለው ባህር ዳር ባገዛዙ የተፈጁባትን ከ50 በላይ ወጣት ሰማዓቶቿን በሐዘን አስባ ነው ያለችው በከተማዋ የወታደር ግርግር ማስፈራራውና ዛቻው አይሎ የነበረ ቢሆንም በግፍ ለተገደሉ ወጣቶች ሐዘኑን የነፈጋል ነበርም ከተወሰኑ ያገዛዙ ደጋፊዎች በስተቀር በባህር ዳር የነሐሴ 1 ሰማዓቶችን ለማሰብ የንግድ መደብሮች ዝግ ሆነዋል ተሽከርካሪዎች ደግሞ ከንቅስቃሴ ታቅበው ከተማዋን ጭር አድርገዋት ነው ያሉት ዳሬ በጣም ገርም ባርበር ሰው እንዳለ አድማ ለከቤት አጥቶ በተባለበት ሰዓት ጧት 2 ሰዓት ጀምሮ የመንግስት ሰራተኛው በግሩ ነበር ወደ መስታየት አልፋልፍ ለሚል ሙከራ ያደረገው በመንግስት ሰራተኛውም ያው ህዝባዊ ጥሪውን ደግሞ የተቀበለም በየቤቱ ሆኖ የመንግስት ስራውን ሳይገባ ቀርቷል ህዝቡ የባለፈውን አመት በወገኖቻችን ላይ በአጋጅ ወታደሮች የተፈጸመውን ጭፍጨፋ በሐዘን ገልጾታል ብዬ እኔ አላምንም በግሌ ምክንያቱም ያየሁት ስሜት ቁጭት ነው ህብረተሰቡ ላይ ቁጭት ያለ ምክንያቱም በቃ ይሄ ወገኖቻችን እልቂት ነገም ደግሞ ልክ እንደዚህ አይነት በመፍራት ወይ የሚመጣለው የለም ህብረተሰቡ በቁጭት ነው ዛሬ ቀን ማጥበዋል ማለት ይችላል በባህር ዳር የሰማዓታቱን ቀን ምክንያት በማድረግ ሁለት የቦምብ ጥቃቶችም ተፈጽመዋል ከፍተኛ ወታደራዊ ጥበቃና የሰራዊት ወረራ በነበረበት የአማራ ክልል ርዕሰ ከተማ ባህር ዳር የተፈጸሙት ጥቃቶች አንዱ አባይ ማዶ በአዴን ጽፈት ቤት አቅራቢያ ነበር ሌላኛው ደግሞ ያገዛዙ ተላላኪ ነው በተባለ ባለስልጣን ቤት አቅራቢያ ከፖሊ ወደ ፔዳ በሚወስደው መንገድ ላይ ተፈጽሟል ስለ ቦምብ ጥቃቶቹ መፈጸም እንዲህ አይነት ሁኔታ ሲፈጠር ብዙ ጊዜ ዝምታን የሚመር ጥቃት ያገዛዙ ባለስልጣናት በመግለጫቸው ለመናገር ተገደዋል የባህር ዳር ፖሊስ መምሪያ ኮማንደር ዋለልኝ ዳኘው ስለ ሁኔታው ይናገራሉ በተወሰነ ሰዓታት ውስጥ 3 በአንዷን ጅላዳይነት ተጠረጠሩ ግለሰቦች መያዝልናል ሁለት ደግሞ የጉዳዩ ተባባሪ ናቸው ተባሉ በድምሩ 5 ሰዎችን በቁጥጥር ስር አገና ከነ ተሽከርካሪያቸው የነበረው ሁኔታ ይሄ ነው የግለሰቦቹ አያያዝና አጠቃላይ ወደፊት ያለ ምርመራ ሂደት እና ወንጀል አፋሰም ወደፊት በምርመራ ሂደት ምንደርሰበት ተጨማሪ ነገር መነሻ አድርገን ለብረሰው ይፋ ምናድርግ ሲሆን አሁን በተፈጠረው እንዳታ ግን ቀደም እንዳልኩት ምንም አይነት የደረሰ ጉዳት የለም ዛሬ የንግድ ድርጅት ተዘጉ ማለት ከቱሪስት ባሻገር ሌሎች ተያዥ ጉዳዮችም ብረሰው ላይ እንደተጠራሉ ማለት ነው የባህር ዳር ከተማ ከንቲባ አቶ አየነው በላይም አድማው መደረጉንና የንግድ መደብሮችን ለማስከፈትና ተሽከርካሪዎችን ስራ ለማስጀመር ቤት ለቤት የማግባባት ስራ መሰራቱን ነው የገለጹት እርሳቸው ይህን ይበሉ እንጂ ያገዛዙ ታጣቂዎች ግን የኃይል እርምጃም ለመውሰድ ተገደዋል ሚሊኒየም ካፌና የመሳሰሉት አንዳንድ መደብሮች በብዙ ወታደሮች ከበባ ተገደው እንዲከፍቱ መደረጉን ነው የተገለጸው የመኪና ሰሌዳ እየዞሩ እስከመፍታትም የሄዱበት ርቀት ነበር ባጃጆች ምንም አይነት እንቅስቃሴ አላረጉም ፍሌቨር ጁስ ቤት ካርቡ ካፌ ግራንድ ካፌና የሞካ ቡና የተባሉ የንግድ ድርጅቶች ግን ባድማው አንሳተፍም ብለው በፈቃዳቸው የከፈቱ መሆናቸውን ለማወቅ ተችሏል እናም ከነዚህ ድርጅቶች ህብረተሰቡ በአገልግሎታቸው ከመጠቀም እንዲቆጠብ የባህር ዳር ወጣቶች ጥሪ አቅርበዋል የባህር ዳሩን አድማ በመደገፍ ደብረታቦር ወረታ ጎንደር ወልዲያ ዳንግላ እንጅባራና በተለያዩ አማራ ክልል ከተሞች ውጥረት ነግሶ ውሏል የንግድ መደብሮቻቸውን የዘጉም ነበሩበት በባህር ዳር በአልሞ ተኳሾች የተገደሉትን ከ50 በላይ ወጣቶች ለማሰብ የተጠራው አድማ ስኬታማ እንደነበር የከተማ ወጣቶች አስተባባሪ ኮሚቴ ለኢሳት ያደረሰው መረጃ ያመለክታል ባህር ዳር ሰማዓቶቿን በሐዘን አስባለች ሰማዓታቱ የሞቱለት የነጻነት ዓላማም አይረሳም ብለዋል ነጻነት ናፋቂዎቹ የባህር ዳር ነዋሪዎች ከተማ ላይ ከወረቀት መበተን ወደ ሰላማዊ ሰልፍ ከሰላማዊ ሰልፍ ወደ አድማ አድማ ይሄ ሌቭሉ ተሻግሮ አሁን ሌቭል ኢ የሚባል ስቴፕ ላይ ነው ያለው ወይም ደግሞ ሌቭል 5 ላይ ነው ያለው አሁን እዚህ ከተማ ላይ የሚደረገው ነገር ምንድነው አክሽን ብቻ ነው እንጂ አድማ ተደርጎ ሱቅ ለመዘጋት ብሎ ከቤት የሚታፈስበት በጨለማ የሰው ቤት እንትን የሚባልበት ውስጥ ህዝቡን ማንገላታት ሳይሆን የሚያበግል ካምፓኒ ሊደረግ የሚችለው የተመረጡ ተቋማት ላይ በህዋት ተቋማት ላይ እርምጃና በተለይ በጸጥታና በፖሊስ ተቋም ላይ በጥናት የተመሰረቱ ላይ እርምጃ መውሰድና ከተማ ውስጥ ያው ያልተጠበቁ አንዳንድ እንትኖችን ለመፍጠር ነው እቅድ ያለን የአምቦና የወሊሶ ነዋሪዎች ዶክተር መረራ ጉዲናን ጨምሮ የፖለቲካ እስረኞች እንዲፈቱ በመጠየቅ የሥራ ማቆም አድማ አደረጉ። በአምቦ ተሽከርካሪዎችና የንግድ መደብሮች ሙሉ ለሙሉ ተዘግተው መዋላቸውን የአካባቢው ነዋሪዎች ተናግረዋል። የሥራ ማቆም አድማው ለተከታታይ ቀናት ይቀጥላል ተብሏል። ለዝርዝሩ ሰውነት ተመስገን ባምቦና ፖሊሶ እንዲሁም በአካባቢዎቹ የተጀመረው የሥራ ማቆም አድማ ዶክተር መረራ ጉዲናና ሌሎች የፖለቲካ እስረኞች እንዲፈቱ የሚጠይቅ ነው።
ዶክተር መራራ አቶ በቀለ ገርባና ሌሎችም የኦሮሞ ፌደራል ኮንግረስ አባላትና የፖለቲካ አስረኞች ያለ ቅድመ ሁኔታ እንዲፈቱ ጠይቋል። የአምቦና የወሊሶ ነዋሪዎች ከግብር ጋር በተያያዘም ተቃውሟቸውን እያሰሙ መሆናቸውንም ምንጮቻችን ገልጿል። በዶክተር መራራ ጉዲና የስራ አያያዝ ተበሳጭተናል ያሉት የአምቦና የወሊሶ ከተማ ነዋሪዎች አገዛዙ እኒን አንጋፋ ሞር ባስቸኳይ እንዲለቅ ጠይቋል። በአምቦ ዛሬ በተጀመረው አድማ ሱቆች፣ ሆቴሎችና የንግድ መደብሮች ተዘግተው ውለዋል። የትራንስፖርት አገልግሎትም ሙሉ በሙሉ ተቋርጧል። ከአድማው ጋር በተያያዘ ባንኮችና የኢትዮጵያ ሆቴል ለመተባበር ዝግጁ አለመሆናቸውን ምንጮቻችን ገልጿል። እናም በተቋማቱ ላይ እርምጃ ለመውሰድ እንደሚገደዱ የአካባቢው ወጣቶች ዝተዋል። በተመሳሳይ ሁኔታ በምዕራብ ሸዋ ወሊሶ አድማው እየተካሄደ መሆኑን ለማወቅ ተችሏል። የወሊሶ ህዝብ የዶክተር መራራን እስርና የስቃይ አያያዝ በመቃወም ሰላማዊ ሰልፍ ለማካሄድ እየተዘጋጁ መሆኑንም ነው የተነገረው። በአምቦና ወሊሶ የአገዛዙ ኃይሎች አድማውን ለማስቀረት እየተሯሯጡ መሆኑንም ያገኘነው መረጃ ያመለክታል። የውጭ ሀገር ምንዛሬ ይዛችሁ ተንቀሳቅሳችኋል የተባሉ የውጭ ሀገር ዜጎችና ኢትዮጵያውያን በሳምንቱ መጨረሻ በቁጥጥር ስር መዋላቸው ተሰማ። የኢሳት ምንጮች እንደገለጹት የታሰሩት ግለሰቦች በዓለም አቀፍና አህጉራዊ ተቋማት ውስጥ በመስራት ላይ የሚገኙ መሆናቸውም ታውቋል። የዚህን ዝርዝር ብርታይት ግርማ ታደርሰናለች። የውጭ ሀገር ምንዛሬ ዛቻል በሚል በተለይ በውጭ ሀገር ዜጎች ላይ ተነጣጥሯል በተባለው በዚሁ የእስራት ዘመቻ በዓለም አቀፍ ተቋማት ውስጥ የሚሰሩ የውጭ ሀገር ዜጎችና ቤተሰቦቻቸው ጭምር ሰለባ መሆናቸው ተመልክቷል። ግለሰቦቹ ከተለያዩ አካባቢዎች ከመንገድ ላይ ጭምር መያዛቸው ነው ምንጮች ገለጹት። ከያዙት የውጭ ምንዛሬ ጀርባ ማናለ ወይንም ገንዘቡ የየትኛው ባለ ስልጣን ወይንም ነጋዴ ነው የሚል ጥያቄ እንደቀረበላቸውም ታውቋል። መንግስት ወደዚህ ዘመቻ የገባው በአንድ በኩል የተከፈተው የጸረ ሙስና አካል በማድረግ ይሆናል ሲሉ አንዳንዶች ግምታቸውን አስቀምጠዋል። ሀገሪቱ የገባችበት ከፍተኛ የውጭ ምንዛሬ ቀውስ ዋናው ምክንያት እንደሆነም እየተነገረ ይገኛል። ከመንገድና ከተለያዩ ስፍራዎች ተይዘው የታሰሩት እነዚህ ዓለም አቀፍና አህጉራዊ ተቋማት ሰራተኞች ሰኞ ነሐሴ 1 2009 ዓ.ም ፍርድ ቤት እንደሚቀርቡ ቢገለጽም የዘገባ እስከተጠናቀረበት ጊዜ ድረስ ችሎት ስለመቅረባቸው የታወቀ ነገር የለም። ይህ በእንዲህ እንዳለ መንግስት በገጠመው ከፍተኛ የውጭ ምንዛሬ ቀውስ በውጭ ሀገር የሚኖሩ ኢትዮጵያውያን እንዲሁም በልዩ ልዩ ዓለም አቀፍና አህጉራዊ ተቋማት ውስጥ የሚሰሩ ግለሰቦች ለመንግስት የሚከፍሉትን ግብር የመብራት፣ የስልክ፣ የውሃና ልዩ ልዩ ወጪዎችን በውጭ ምንዛሬ እንዲሞሉ ይህንንም በፓስፖርት ወይንም በቪዛ ካርድ እንዲፈጸም መንግስት አቅዶ በመንቀሳቀስ ላይ መሆኑንም የኢሳት ምንጮች ገልጸዋል። በኦሮሚያ ክልል ሞጆ ከተማ የቻይናውያን ንብረት የሆነው የቆዳ ፋብሪካ የሚያደርሰውን ከፍተኛ የሰብአዊ መብት ጥሰት የተቃወመው የሰራተኛ ማህበር ሊቀመንበር ከስራ ታገደ። አንዲት ሰራተኛ ሁለት እጆቿን ሙሉ ለሙሉ ስታጣ ከ8 በላይ ሰራተኞች ደግሞ ከፍተኛ አደጋ ደርሶባቸዋል። ከ5 አመት በፊት ተገንብቶ ወደ ስራ የገባውና ከ1500 በላይ ሰራተኞች ያሉት ይህ የቆዳ ፋብሪካ ለሰራተኞች የደህንነት ጥበቃ የሚያደርጉ አሰራሮችንም ሆነ ቁሳቁሶችን ማሟላት አልቻለም። በዚህም የፋብሪካው ሰራተኞች አደጋ ላይ ወድቀዋል ሲል የሰራተኛ ማህበሩ ሊቀመንበር አጋልጧል። ሊቀመንበሩ አቶ አታኪያ ኢዶ በሰራተኛ ላይ እየደረሰ ያለውን አደጋ ለምን አጋለጥከ በሚል በአስተዳደራዊ ውሳኔ ከስራ እንዲታገድ ተደርጓል። ይህም ውሳኔ አግባብነት የሌለው ነው ሲል አቶ አታኪያ ተቃውሞውን አሰምቷል። ባለፉት 6 ወራት ብቻ ከ8 በላይ ሰራተኞች በእጆቻቸው ላይ ከፍተኛ አደጋ የደረሰባቸው ሲሆን አንዲት ሰራተኛ ሁለት እጆቿ ሙሉ ለሙሉ በማሽን መቆረጣቸውን የሰራተኛ ማህበሩ ለኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ባስገባው ደብዳቤ ማስተዋቁን በእንግሊዝኛ የሚታተመው ሪፖርተር ጋዜጣ ገልጿል። በቀን ከ40 ብር በታች እየተከፈላቸው በከፍተኛ የደህንነት ስጋት ውስጥ የሚሰሩት የፋብሪካው ሰራተኞች አቤቱታቸውን ለከተማው አስተዳደር ቢያቀርቡም እስካሁን ምንም አይነት ምላሽ ማግኘት አለመቻላቸውን ምንጮች አመልክተዋል። በመጨረሻም ማንኛውም የንግድም ሆነ የግርግዳ ላይ ማስታወቂያዎች በትግርኛ ቋንቋ ብቻ እንዲጻፉ አስገዳጅ ህግ ማውጣቱን የትግራይ ክልል መስተዳደር አስታወቀ። አዲስ አድማስ የክልሉን ባህልና ቱሪዝም ቢሮ ጠቅሶ እንደዘገበው የንግድ ምልክቶቹ በተዘበራረቀ ቋንቋ መጻፍ የለባቸውም በሚል በትግርኛ ቋንቋ ብቻ እንዲጻፉ አስገዳጅ ህግ ተደንግጓል። ታዛቢዎች እንደሚሉት ደግሞ በትግርኛ ቋንቋ ብቻ የንግድ ምልክቶች በአስገዳጅ እንዲጻፉ በክልሉ ህግ የወጣው በራያና በወልቃይት ያሉ ነዋሪዎች በአማርኛ ብቻ ስለሚጠቀሙና በትግርኛ መናገርም መጻፍም ለምን አልቻሉም የሚለውን የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱን ዛቻ ተግባራዊ ለማድረግ ነው። ተጨማሪውን መሳይ መኮንን ያደርሰናል።
በሀገር ቤት የሚታተመው አዲስ አድማስ ጋዜጣ እንደዘገበው የትግራይ ክልል መንግስት ማንኛውም የንግድ ማስታወቂያ ታፔላና የግድግዳ ላይ ማስታወቂያ መልእክቶች በትግርኛ ቋንቋ እንዲጻፉ የሚያዝ አስገዳጅ አዋጅ ሰሞኑን አጽድቆ በስራ ላይ መዋል ጀምሯል። በአዋጁ መሰረት ማንኛውም የንግድ ድርጅትም ሆነ አገልግሎት ሰጪ ተቋም የንግድ ማስታወቂያውን ወደ ትግርኛ እንዲለውጥ የሚያስገድድ ሲሆን አዋጁን ተግባራዊ ያላደረገ ድርጅቱ ይታሸግበታል። ይህ አዋጅ በነጋሪት ጋዜጣ ከወጣ በኋላ ተግባራዊ የሚደረግ ሲሆን ከሳኦና ኩናማ ብሔረሰቦች በቀር በክልሉ ሙሉ በሙሉ ተፈጻሚ ይሆናል ተብሏል። የሳኦና የኩናማ ብሔረሰቦች በከተማቸውና አካባቢያቸው ማንኛውም የግድግዳ ላይ ማስታወቂያዎችና ታፔላዎች በየራሳቸው ቋንቋ ማስታወቂያውን እንዲጽፉ በአዋጁ ተደንግጓል። ህዝባዊ ወያኔ አርነት ትግራይ ኢትዮጵያን ከተቆጣጠረ ጀምሮ የስራ ቋንቋውን በዚያው ዓመት በፍጥነት የቀየረው የትግራይ ክልል መንግስት 25 ዓመት በኋላ ዘግይቶ በዚህ ዓመት አዋጅ ያወጣበት ምክንያት ግልጽ አይደለም። ኢሳት በቅርቡ እንደዘገበው የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ ወደ ራያ በሄዱ ጊዜ ህዝቡን አስፈራርተው ተመልሰዋል። አቶ አባይ በወቅቱ ህዝቡን በትግርኛ ሊያነጋግሩ ሲጀምሩ ተቃውሞ ገጥሟቸው እንደነበረ ተገልጿል። እኛም ከአማርኛ ሌላ ቋንቋ አንችልም፣ በምንችለው ቋንቋ ያናግሩን የሚል ተቃውሞ ሲገጥማቸው በንዴት እንዴት እስካሁን ትግርኛ አልቻላችሁም በሚል ህዝቡን በጅምላ ከዘለፉ በኋላ ይህ መሬት የትግራይ ነው፣ ካልፈለጋችሁ ለቃችሁ መሄድ ትችላላችሁ ማለታቸው ይታወሳል። እዚያው መድረኩ ላይ በራያ የሚገኙ ንግድ ቤቶች የንግድ ማስታወቂያቸውን በትግርኛ እንዲሆን አስገዳጅ ውሳኔ ማስተላለፋቸው ተጠቅሷል። በተደጋጋሚም የህወሓት ባለስልጣናት ይህን አይነት ማስፈራራት ያደርጉ እንደነበር ተገልጿል። ጊዜ በሚዲያ ብቅ በማለት የሚያነጋግሩትና ውሳቸውን የሚናገሩት አቶ አባይ ጸሐዬ አላማጣ አካባቢ ህዝቡን ሰብስበው በትግርኛ ቋንቋ አንናገርም አንዳኝም፣ በትግራይ ክልል የምትሆነ ለቃችሁ መሄድ ትችላላችሁ፣ መሬቱ በትግራይ ነው የሚል የመጀመሪያውን ቃል ተንፍሰው ነበር። ህዝቡ በምንም አይነት አማርኛ መናገር የማይችልበትን መፈናፈኛ እንዳይኖረው ለማድረግ ምግብ ቤቶች፣ ቁርስ ቤቶች፣ ማንኛውም ነገር በትግርኛ እንዲጠጣ በግዴታ በትግርኛ እንዲናገሩ እንግዲህ የማይችሉትን የሚል ርዕሰ መስተዳድር ከትግራይ ርዕሰ መስተዳድር አቶ አባይ ወልዱ መቀሌ ከመመለሳቸው በፊት እንዳስፈራሩት ጥቂት ሳምንታት ቆይተው አዲስ አዋጅ እንዲወጣ ማድረጋቸውን ነው ጉዳዩን በቅርበት የሚከታተሉ ታዛቢዎች የገለጹት። አዋጁን በራያ ብቻ ተግባራዊ ማድረጉ ከፖለቲካ አንጻር የሚያዋጣ አለመሆኑን በማስላት ህጉ በመላው የትግራይ ክልል እንዲሆን መደረጉን የጠቀሱት የኢሳት ምንጮች በራያ ምክንያት አዋጁ ወጥቷል የሚለው መልእክት ለህወሓት ባለስልጣናት አደጋ እንዳለው ገልጸዋል። በራያ ህዝብ የተቆጡት የትግራይ ክልል ባለስልጣናት ቋንቋውን በሌላ ላይ በግድ ለመጫን ይህን መሰሉ አዋጅ ማውጣት ተገቢ ነው ከሚል ውሳኔ ላይ ደርሰዋል ሲሉም ታዛቢዎች ይገልጻሉ። ራያን ብቻ ነጥሎ ህግ ማውጣት የሚያስኬድ ባለመሆኑ እንጂ መነሻው በቅርቡ በራያ የተደረገው ተቃውሞ እንደሆነ ለማወቅ ተችሏል። በራያ ትግርኛ በብዛት የሚነገር ባለመሆኑ አዲሱ አዋጅ ተግባራዊ ሲደረግ ተቃውሞ ሊገጥመው እንደሚችል ከወዲሁ ይነገራል። ትግርኛ ቋንቋ ሁሉ በጥላቻ እንዲታይ እያደረጉ ባሉበት በራሳቸው ምክንያት ይቅርና በፊትም ቢሆን ህዝቡ ትግሬም ስላልሆነ ትግርኛም ስለማይችል አይናገርም። ያው የሚያደርጉትም ግን ያው የምናየው ነው የሚሆነው። በአሁኑ ሰዓት ተነሳስቶ ነው ያለው። ልክ በአመድ ውስጥ ያለ ረመጥ አይነት ነው ራያ ውስጥ ያለው ሁኔታ ሊገለጽ የሚችለው። አመድን ነው የምናየው፣ ውስጡ ረመጥ ነው። ይሄ ረመጥ ሲነሳ ግን እንዴት እንደሚያቃጥራቸው እንደሚበላቸው የሚያውቁት የሚረዱት ይመስለኛል። እና ይህን ጫናቸውን አሁን ያቆሙታል ብለን እንገምታለን። የማያቆሙት ከሆነ ያው በራሳቸው ረመጡን እየገላለጡት ብለን ነው መግለጽ የምፈልገው። ከዚህ ቀደምም በተመሳሳይ የህዝባዊ ወያኔ አርነት ትግራይ ህወሓት ከፍተኛ ባለስልጣን የሆኑት አቶ አባይ ጸሐዬ ራያዎችን ባነጋገሩበት ጊዜ ተቃውሞ ሲቀርብባቸው ራያ ትግሬ ነው፣ የማትስማሙ ካላችሁ ለቃችሁ መሄድ ትችላላችሁ ማለታቸው ይታወሳል። በንግድ ቤቶች ማስታወቂያዎች ላይ የሚጻፈውን ቋንቋ በተመለከተ ለሳኦና ኩናማ ብሔረሰቦች ህጉ በቋንቋቸው እንዲጠቀሙ ሲፈቅድላቸው ለራያዎች መከልከሉ ጉዳዩን አስገራሚ አድርጎታል። በተመሳሳይ በህዝባዊ ወያኔ አርነት ትግራይ ህወሓት ውሳኔ ወደ ትግራይ የተጠቃለለው የወልቃይት ጠለምት ጠገዴ አካባቢ ቋንቋቸውን እንዲቀይሩ የተገደዱ ሲሆን በተለይ በወልቃይት የቤተ ክርስቲያን ቅዳሴ ሳይቀር በትግርኛ እንዲደረግ አስገዳጅ ውሳኔ ተላልፎ ተቃውሞ እንደገጠመው የሚታወስ ነው። ከኢሳት ዋሽንግተን ዲሲ ስቱዲዮ ለሰዓቱ ያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።
የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት በተጓዘበት 7 አመታት ለኢትዮጵያን መረጃን በማድረስ ድምጻቸው ለታፈነ ድምጽ በመሆን እያገለገለ ይገኛል። ኢሳት ቀጣይነት እንዲኖረው የርሶ ድጋፍ ወሳኝ ነውና የተለያዩ አማራጮችን በመጠቀም ኢሳትን መርዳት ይችላሉ። አማዞንና ኢሳት አዲስ መንገድ ጀመሩ። ከአማዞን መግዛት የሚፈልጉትን ማንኛውም ነገር ሁሉ በኢሳት ድረገጽ በስተቀኝ በኩል በሚገኘው gotosmile.amazon.com ላይ ገብተው ያዙ። በአንድ ድንጋይ ሁለት ወፍ እንዲሉ እቃውን ገዝተው ኢሳትን ይረዳሉ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ከአማዞን ጋራ ጉዞ ጀምሯል። የኢሳት 7ኛ አመት በሚኒሶታ ጋዜጠኛ ሲሳይ አገና በክብር እንግድነት የሚገኝበት የኢሳት 7ኛ አመት በዓል የኢሳትን ጉዞ በመቃኘት ወቅታዊ ሁኔታዎች ላይ ውይይት ያደረጉ በኮሜዲያን ከበቦ ገዳ ቀልዶች በመዝናናት በዓሉን ያከብራሉ። ቀን ኦገስት 19 2017 ከ3:00 PM ጀምሮ ቦታ ሊዮ ኮሚኒቲ ሴንተር 320 ዩኒቨርሲቲ አቨኑ ዌስት ሴንት ፖል ሚኒሶታ 55103 የመግቢያ ዋጋ 30 ብር ብቻ። የኢሳት ድጋፍ ኮሚቴ በሚኒሶታ። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ከተቋቋመበት ጊዜ ጀምሮ በሁለንተናዊ የሀገራችን ኩነቶች ላይ መረጃዎችን ለማድረስ የሚችለውን ሁሉ በማድረግ ላይ ይገኛል። በመረጃ ፈናጫና እየተፈተነም በብዙ ጥረት እየፈለቀቀ መረጃን ለህዝብ ያደርሳል። ያልተገለጡ የተዳፈኑ ኡነታዎችን ይበረብራል። በሁሉም አቅጣጫ የህዝብ የማወቅ መብት እንዲጠበቅ የሚዲያ ክፍተትን ለመሙላት ሌት ተቀን ይጥራል። የሐሳብ መስተናገጃ መድረክ የሐሳብ መንሸራሸሪያ ድልድይም ሆኗል። ኢሳት ለአመታት የዘለቀ ጥረቱ እንዳይቋረጥ በቅርብ ርቀት በሙያና በእውቀት እገዛ ከሚያደርጉ ጽኑ ባለሙያዎቹ በተጨማሪ የርሶ ድጋፍ ጉልህ ሚና አለው። ከዚህ በፊት ወራዊ ክፍያ የማያደርጉ ከሆነ አሁን ተመዝግበው የሚችሉትን ያድርጉ። ወራዊ ክፍያ ማድረግ ጀምረው በሆነ አጋጣሚ ከተቋረጠ በድጋሚ እንዲመዘገቡ እናስታውሶ ታትን በሙያ በእውቀት በገንዘቡ ከመርዳት በተጨማሪ በቁሳቁስ መርዳት የሚችሉበት አጋጣሚም ተፈጥሯል። አሮጌ መኪናዎችን በመስጠት ሊያግዙ ይችላሉ። ይበሉ የኢሳትን ቀጣይነት አብረን እናረጋግጥ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭት። የተከታተላችሁ ያላችሁት ከኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። ለተሰኞ ነሐሴ 1 2009 ዓ.ም ተምረት ቀኑ የባህር ዳር ሰማዕታት ታስቦ የዋሉበት ቀን ነው። ማስተዋቂያዎችንና ዜና ሰምተን ተመለስን። ምናላችሁ ስማችሁ የዛሬውን ስርጭት መራለሁ። በቴክኒኩ ደግሞ ልዩ ጸጋይ እስከ ስርጭታችን ፍጻሜ አብራኝ ትቆያለች። አሁን በቀጥታ የምናልፈው በባህር ዳር ልክ በዛሬው ቀን በህወሓት አጋዚያንና በተላላኪያቸው በአዴን አስተባባሪነት የባህር ዳር ከ50 በላይ ወጣቶች በግፍ መገደላቸው ይታወሳል። ይህንኑ ምክንያት በማድረግም በባህር ዳር የስራ ማቆም አድማና የቦምብ ጥቃቶች መፈጸማቸውን ዘግበናል። ከዚሁ ጋር በተያያዘ ባልደረባችን መሳይ መኮንን ከባህር ዳር ኗሪዎችና አድማውን ካስተባበሩ ወጣቶች ጋር ቆይታ አድርጓል። ወደዚሁ ዝግጅት እናልፋለን። አዲስ ሰውን አዲስ ጀግና አንተ ጎበዝ ባለዝና ቀልዳያ ባገሩ ላይ ማተቡናት ቃል የሰማይ አሁን ላይ ያው ዝግ ነው። ያው በተሳካ ሁኔታ አንድ ቀን የተጠሩ የስራ ማቆም አድማ ተካሄዷል። ማጣትን የማሰቡ ሁኔታ ማለት ነው። እና የንግድ ቢሮ ያሰማሯቸው ሰዎች ያው ቤት ለቤት እየዞሩ እንደዚህ በገበያዎች ምናምን ለማስ እንትን ለማለት ሞክረዋል።
እንግዲህ ዛሬ ናሲ 1209 ዓመተ ምህረት ባህር ዳር ኮብል ኢንዱስትሪ አካባቢ በነበረው ሰላማዊ ተቃውሞ ላይ የአጋዚ አልሞ ተኳሾች የገደሏቸው ወንድሞቻችንን የሰማዕታት ቀን ብለን እያሰብን ነው ዛሬ ዋልነው። ብዙ ቦታዎች፣ ሱቆችም ሆነ መደብሮች ሁሉም ማለት ይቻላል በባህር ዳር ዝግ ነበሩ። ተሽከርካሪዎችም እንደዚሁ የታክሲና የባጃጅ አገልግሎት ሙሉ በሙሉ በሚባል ደረጃ ዝግ ነበረ። በከፊል የስርዓቱ አገልጋዮች እየዞሩ በፓርኪንግ ቦታዎች ላይ ባለባጃጆችን ታልጋ ወይም ሰሌዳ ቁጥር እየፈቱ ነበር ይዋሉ እና በማስገደድ ወደ ስራ እንዲገቡ አድርገዋቸዋል። የተወሰነም እንቅስቃሴ ነበር። ከዛ በኋላም ያው ሱቆች የሚከፍታቸውም ስለሌለ አብዛኛው እንቅስቃሴዎች ዝግ የሚባል ደረጃ ደርሶ ነበረ። ትራንስፖርት እንቅስቃሴ ወደ መቆሙ አካባቢ ደርሷል። በዛም ሆኖ የባህር ዳር ህቡ ቡድን ላይ ረፉ አትስሩ በሚባሉ የስርዓቱ አገልጋዮች ግን አሻፍሬ በማለት ሲሰሩ የነበሩት ላይ ጥቃት አድርሰዋል። እነዚሁ አንድ ባጃጅ እና አንድ የእነሱ ተሽከርካሪ ላይ ጥቃት ደርሷል። ምን አይነት ጥቃት ነው የደረሰባቸው? ጥቃቱ እንግዲህ መስታወታቸው ነው የተሰባበረው በድንጋይ ማለት ነው። ሁለቱም እንደዛ ነው እና አንደኛው ሹፌሩ ተጎድቶ ወደ ሆስፒታል ሄዷል። ቀበሌ 7 ላይ የነበረው ጥቃት ማለት ነው እንዳይሰሩ ሆኖ ለዛ በኋላ ብዙዎቹ እንዲያውም የስርዓቱ አገልጋይ የሆኑ አቁመው ያው ሰዓቱም እየተገባደደ ስለነበረ እንዲያቆሙ ነው መሰል ትእዛዝ ስታቸው አቁሞ ነው የነበረ። በአብዛኛው ታክሲዎችና ባለባጃጆች ግን ወደ ስራ ግቡ ሲባሉ ፓርኪንግ እያወጡ ወደ ሌላ ሰዋራ ቦታ ወይም ደግሞ መደበቅ ችለዋል። የስርዓቱ አገልጋይ የሆኑ ወይም ጥቅም ተቋዳሽ የሆኑ ብንላቸው ይቀላል። እነሱ ግን የተወሰነ ካፌዎች ያሏቸው ለምሳሌ ሚኒሊየም ካፌ የሚባል በተለይ ከዚህ ታክሲ ተራገቢው አካባቢ ያለ ካፌ ነው። በኋላውም በፊትም በኩል ልዩ ኃይልና ፖሊሶች ከበውት ነው ተከፍቶ የዋለው። ምንም አገልግሎትም ያንን ያክል ሲሰጥ አልዋለም በፊት ከነበረው አንጻር ማለት ነው። ወጣቶቹ ያው ጥቃት ለመሰንዘር እዛ ላይ ያስበው ነበር። ነገር ግን ብዙ የአጋዚ ጦር ነበር ወሮት የዋለው። ሆን ተብሎ ነው እንዲከፈት የተደረገው። ነገ ነገ ወዲያ ግን ያው ምን አይነት ጉዳት እንደሚደርስበት የታወቀ ቢሆንም ጉዳቱንም በእጁ እንደሚያገኘው ተነግሮታል። በተለያዩ ማህበራዊ ሚዲያዎች አስተላልፈዋል ልጆቹ። በአብዛኛው ያው ያለው ሁኔታ ይህን ይመስላል። ከሞላ ጎደል የባህር ዳር ውሎ 99% ተሳክቷል ማለት ይቻላል። ከ50 በላይ ወጣቶች ነው የዛሬ አመት የተገደሉት። እነሱን ለማሰብ የተጠራ ነው። እንደዚህ ከጫፍ እስከ ጫፍ ሁሉም በአንድ አይነት አቋም ውሳኔ ላይ ደርሶ ንግድ ቤቶች፣ ተሽከርካሪዎች፣ የመንግስት መስሪያ ቤቶችም ይመስለኛል የገቡ እንዳልሆነ ነው መረጃዎች የሚያሳዩት። እንዲህ አይነት አቋም ላይ እንዴት ሊደርስ ይቻለም? የነበረው ሁኔታ እንደተከታተላችሁት በጣም አስቸጋሪ ሁኔታዎችን ፈጥረው ነበረ። የስራ ማቆም አድማ ወይም ደግሞ የሰማዕታቱን የማሰቡ ሂደት እንዳይካሄድ በብዙ ጥረት አድርገዋል። የመንግስት ሰራተኞችን በየሴክተር መስሪያ ቤቱ ከቀናት በፊት ማለት ነው ከዛሬ በፊት አርብና ሐሙስ ጀምረው ነው ማንም ሰው እንዳይቀር በሚል ቅጣት ምናምን እንትን ያሉት ቅጣት እንደሚጀምር ምናምን በሚል ህወሓት ብአዴን ሰዎች ሲያንገራግሩ ነበር። ነገር ግን ብዙ ቦታ ሴክተር መስሪያ ቤቶች ላይ አንድም ሰው አልተገኘም ማለት ይቻላል። የመስሪያ ቤቱ ባሶች ባዷቸውን ነው ወደ መስሪያ ቤቶች እና ያም ሆኖ ከዛም በኋላ ደግሞ እየዞሩ እንደዚሁ ቅስቀሳም ጀመሩ። ያሰሯቸውም ልጆች አሉ፣ አድማ ያረጋሉ እያሉ እነዛ ልጆች ንጹሐን ዜጎች ናቸው። መንገድ ላይ አግኝተው ዝም ብሎ የሚያስሯቸው ማለት ነው። ያም ሆኖ ግን በተሳካ ሁኔታ በብዙ ልፋት ከተሳካው በላይ ማለት ይቻላል የስራ ማቆም ወይም ደግሞ ሰማዕታትን የማሰብ ሁኔታ ተካሂዷል። ይህ እንግዲህ እንዲሆን ያደረገው አንደኛ ሀዘኑ በጣም መሪር ነበረ። 50 በላይ ልጆች ናቸው በአንድ ቀን ብቻ እንኳን የተገደሉ። ከዛ በኋላ ደግሞ ብዙ ልጆች በተለያየ ቦታ ላይ ተገድለዋል። ሲል በናሲ አንድ የተገደሉ ወንድሞቻችን አብር ወደ ደባንቄ መድኃኒዓለም ስንሄድ ራሱ ከዛው ላይ ለምንድን የወንድሞቻችንን ሀዘን ገለጻችሁ ተብሎ የተገደሉ ልጆች ነበሩ። እንግዲህ በጣም ብዙ ጉዳት ነው ያደረሱት። በጣም መቼም የማይረሳ ክፉ የሆነ ጠባሳ ነው ጥሎ ያለፉትን የህወሓት አሽከሮቹ ያንን ቀን በማሰብ መሪር በመሆኑ ማዘኑ ከዛም ደግሞ በበለጠ የስርዓቱ እያንገፈገፈ
ማድረግ ያለበት ነገሮች ከዚህም የበለጡ አድማዎች ህዝባዊ አመጾች እንደሚቀጣጠሉ ነው እንግዲህ አመላካች የሆነ ነገር እየታየ ያለው። በአንድ ቀን ግን ብዙ ነገር ተሳክቶ ሁሉም በአንድነት ተማምሎ ነው የሰማዕታትን ቀን ስናስብ ነው ማለት ነው። ትናንት ምሽት ሁለት የቦምብ ፍንዳታ ደርሶ ነበር። ስለሱ በግልጽ የታወቃለ በመንግስት በኩልም መድረሱ ተገልጿል። ሰዎችን አስረናል ብለዋል። እንግዲህ በተለይ ፌዴራል ጋር የነበረው እነሱ እንዳሉት ዋናው ማመናቸው ነው እንጂ አስፋልት ላይ አይደለም የተጣለው። ከስርዓቱ አገልጋይ የመኖሪያ ቤት አካባቢ ነው እንግዲህ ኢላማው። የስርዓቱ አገልጋይ የሆነ አሽከር ላይ ነው እንግዲህ የነበረው። በሰዓቱ አደጋ ያደረሰው ነገር የለም።